አንዳንዴማ ልብሳችሁን ጣሉ። ራቁታችሁን መኖር ተለማመዱ። ራቁታችሁን ከሆናችሁ ልብስ አይኖራችሁም። ልብስ ከሌላችሁ ኪስ አይኖራችሁም። ኪስ ከሌላችሁ በኪስ ከሚያዙ ነገሮች ሁሉ ነፃ ናችሁ። ምንም ነገር ልትይዙ የምትችሉት ብቸኛ ነገር ልባችሁ ብቻ ይሆናል። ልብሽ እንዴት ነው ለማለት? ጥሩ ላይ ነው። የልብ ከረጢታችንን ያስፋልን ይላሉ። አድማጫለ? እሺ። ሄሎ? ቅድም ቆረጠ ምህረት ነኝ። እሺ። ልዩነቶችን አሁን ቅድም ጓደኛ በመምረጥ ውስጥ ለመናገር የፈለኩት ነው። ብዙ ጊዜ ተመሳሳይ ሀሳብ ተፈጅ ያላቸው ከእንዛ ሪሌሽን እንዲኖራቸው ነው ብዙ ጊዜ የምንፈልገው። እሱ ፈጣሪ ቢፈቅድ ጥሩ፣ ግን ካልሆን ልዩነት አሁን ጊዜ እንኳን በአላማ የተለያየ ቢሆን እንኳን ልዩነቶችን ማቻቻል ማለት ፍቅር ገደብ አለው ብዬ ስለማላሱ ልዩነቶችን ሴቶችም ራሱ ለምሳሌ እኔ ከጓደኛዬ ጋር ብዙ ልዩነቶች አሉ እና እኔና እሷ ልዩነቶችን ማቻቻል ከቻለ ብዙ ማለት መቀጠል እንችላለን። ወይንም ደግሞ ብዙ ነገሮች አንድ የምንሆንባቸው ነገሮች አሉ ብዬ አስባለሁ። እና ደግሞ ሰው ደግሞ ክልብ መውደድ ማለት ፍቅርን ገደብ አለው እንዳልኳችሁ ነው። በቃ እስከ ጥግ ድረስ መውደድ። እኔ አንዳንድ ጊዜ ሁሉ ጊዜ ወድሻለሁ እራሳለሁ ጓደኛዬን እና ሁሉ ጊዜ ስላት እንደ አንቺ ልጅ ግን እንዴት ነው እንደዚህ ትምህርት ምናምን ትለኛለች። ይገርማታል አንዳንዴ። እና ሰውን የምንወደው ለራሳችን ራሳችንን በወደድነው ልክ ነው ብዬ አስባለሁ። ለራሳችን በሰጠነው ልክ ነው ለሰዎችን መስጠት የምንችለው። እና ለሰዎችን ጥግ ድረስ መውደድ፣ ሰዎችን ክብር ለሰዎች ክብር መስጠት በጣም አስፈላጊ ነው። እና ብዬ ማሰብ ትላቸው ወይም መናቅ ወይም ማክበር አይደለም፣ ትክክለኛ ያንን ስሜት መመለስ እንዳለባቸው መቀበል ብቻ ሳይሆን መስጠትም እንዳለባቸው ለማስረዳት ነው። ለራሳችን ክብር በሰጠነው ቁጥር ራሳችን የበለጠ በወደድነው ቁጥር ሰዎችንም እንወዳለን እያስብለው እና ይሄ ለማስተላለፍ ነው። በጣም እናመሰግናለን። ተባረክ። ከነ ጆሮ መጎርበጡም ቢሆን ከነ ስልኳም ችግር ቢሆን እንድናደምጣት የፈለግኩት አንደኛ በዚህ ርዕሰ ጉዳይ ላይ ያወራሉ ብለን ከማንጠብቃቸው የእድሜ ክልሎች ውስጥ መካከል በዚህ እድሜ ክልል ውስጥ ያለች ልጅ ናት። ሁለተኛ ደግሞ አይታችኋል፣ ሀሳቧን መግለጽ ስለፈለገች ከዚህ ሁሉ ቆይታ በኋላ ደግማ ደውላ ሀሳቧን የእኛ ስልክ አይገኝም በእርግጥ በጣም በተደጋጋሚ ብዙ ሰዎች ስለሚደውሉ፣ ግን ሀሳቧን መግለጽ ፈልጋ ተስፋ ሳትቆርጥ ደውላ ደግማ አግኝታናለች። እና ነጓ ብራይት እንደሆነ የምታስታውቅ ልጅ ሰዎችን እኛ ራሳችንን በወደድነው ልክ ሌሎች ሰዎችን መውደድ፣ ዋው በጣም ሲበዛ በሳለች እንትን ነው። በቃ ማለት እውነት ነው። ለራሳችን ባለን ክብር ልክ፣ ለራሳችን ባለን ፍቅር ልክ፣ ለራሳችን ባለን መውደድ ልክ ሌሎችን ሰዎች መውደድ መቻል ከዚህ በላይ ሌላ ጸጋ ያለ አይመስለኝም። እና ተባረኪ ለማለት እንወዳለን። እንግዲህ የለም እስካሁን አላስነጠስኩም። አንተ ካስነጠስክ በኋላ አይመስነጠስኩም። አንድ ይቀርሻል። ክሬዲት ለመውሰድ ያህል አንድ ይቀርሻል። ጠባብ ነው ያለንበት ክፍልና ስቱዲዮ ነው ያለ ነው። አሜን። እንኳን አድማጮች በፌስቡክ ላይ አሁን እንለጥፍላቸዋለን ያለንበትን ክፍል ሳይዙን ጨምሮ። ለማንኛውም ምርቃት ላይ ነው ያቋረጥኩ። አሜን። ደግ ተባረኪ፣ ለብዙ ያብቃሽ ምህረት። ያ የቅድም አሌክስ አብርሃም አፍቅሩ እያለን ነበር። እስኪ አፍቅሩ በእናታችሁ ነው ያለው። ቀለል አድርገው እስቲ አፍቅሩ። ፍቅር ፍቅር አይሸትም በጣም ያ ኢንቫይሮመንቱ ደስ ይላል። ጽሁፉ በጣም በተለይ ያነጻጸረበት መንገድ በጣም ውብ ነው። ብዙዎቻችን ፍቅር ሲባል ከብዙ ኮተት ጋር ነው ከብዙ ፓኬጅ ጋር ነው የምንሄደው። ወደዛ ሰው የምንመርጥበት መንገድ በጣም ብዙ ቁሳዊ ነው። ያ ሰው እንዴት ነው ኢሞሽናሊ ሃንድል የሚያደርገው እንዴት ነው የሚሰማው አንልም። ምን ያህል ነገር አለው ምናም ብለን ፓኬጅ ውስጥ የምናስገባቸው ነገሮች ፓኬጇን የገለጸበት መንገድ ያ ከፍቅር ተፈጥሮ ጋር ምንም ነው ማይነጻጸር እና በጣም ደስ የሚል አገላለጽ ነው የገለጸ። ኪስ ከሌላችሁ ከረጢታችሁ ምን ይሆናል? ልባችሁ ይሆናል።
ከረጢቱ ልቡ የሆነ ሰው ብዙ ያተርፋል። በነገራችን ላይ ብዙዎቻችን ከፓኬጅ ጋር ስለሆነ ምን መጣው የሆነ ፓኬጅ እንፈልጋለን በቃ እኮ አይደል? ከዚህ ቀደም አንስተነዋል። ዋው የማህመድ ከንፈር ሲያምር ብሎ ይመጣ ሰው ከሆነ ጊዜ በኋላ ምንድነው ያምራል አይደለም እኮ ያልኩት እኔ አንተ ሰው ይቁጥገኛለህ ማምላክ። ይሄ ነገር ግን አይ በስክሪን ግን መሆን አለበት። ይሄ ፕሮግራም በስክሪን መሆን አለበት። የኛ ሳቅ ሌሎቻችሁ ጋር እንዲጋባ ስለምንፈልግ ማለቴ ነው። ይሄ የዛሬ አመት ገን ነው ለረሳው። አይ ቢባል አይ አንደኛ ለአድማጭ ራስን የሸጥክበት መንገድ አንደኛ። እሺ ለአድማጭ ራስን ያሳየበት መንገድ አንደኛ። ይወላችሁ ልድገም ሌላ ልድገም። እሺ አድማጭ አለን። እሺ ሄሎ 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 አቤት ሰላም ናችሁ? አለን አለን። ሄሎ አቤት አቤት ይስማናል ማለት በል። እሺ በጣም ነው ማደንቃችሁ ሐሳባችሁን በጣም ወዳለሁ። እንደገና አሁን ሐሳቧን ያቀረበችው ልጅ አደንቃለሁኝ። ጎሽ አዎ ቴንክ ዩ ማንም በል እርሶ። ሐሳባችንም እንደሚለው ሩማና ነኝ ሩማና። እሺ ሩማና ከኬላ። እሺ እሺ መጣፋችንም እንደሚለው ለራስ የወደድከው ለጓደኛ ውደድ ለህተ ውደድ ለወንድም ውደድ እንደሚባለው ነው። ጥሩ ነው። ወላይ በጣም ለማደንቃችሁ ትምርት ሰጪ ነው ሐሳቡ በሙሉ ሁሌም የምታቀርቡት። በጣም ነው እናመሰግነው። شكرا እሺ እኔ ማመሰግናችኋለሁ ኑሩልኝ። እሺ እሺ እኔ እናት ቴንክ ዩ። እሺ አመሰግናለሁ። እሺ አድማጮች ከአዋሽ ስፔሻል ጋር ናችሁ። አዋሽ ስፔሻላችን በአዋሽ 90.7 ዘውትር እሁድ ከ2 ሰዓት እስከ 5 ሰዓት በድጋሚ ይሄው ፕሮግራም ሮብ ምሽት ከ1 ሰዓት እስከ 4 ሰዓት ድረስ ይደመጣል። ሐሳብ አስተያየት ጥቆማ ካላችሁ ልትነግሩን ትችላላችሁ። በፍቅሪዮት ያጋጠማችሁ በልጆች አስተዳደግ ያጋጠማችሁ እንዲሁ ደግሞ ከራሳችሁ ጋር የተጣላችሁ ዝም ብሎ አንዳንድ ሰው የሚፈላሰፍ ሰው አለ። ዝም ብሎ ፍልስፍና ከራሱ ጋር የሚያጣላ ፍልስፍና እንደዚህ አይነት ችግር ካጋጠማችሁም ከኛ ጋር ልንነጋገር እንችላለን። በስነ ልቦናው ዘርፍ ሰላም አተላያለች 6804 ላይ በዚህ ጉዳይ ላይ መነጋገር እንፈልጋለን ካላችሁ ስልካችሁን ቁጭ ብቻ ማረግ ነው የሚጠበቅባችሁ። አለም ደግሞ ላለህም ቢተው በ0115543316 መጨረሻውን 19 አርጋችሁ ልትነግሩን ይችላልላችሁ። ፌስቡክም ኢንቦክስ ልታረጉልን ይችላልላችሁ። በፌስቡክ ገጻችን ላይ ገብታችሁ ኢንቦክስ ማድረግ ትችላልላችሁ ሐሳብ አስተያየት ካላችሁ። ቀደም ሲል እንዳነሳሁት አይነት ደግሞ ወነተኛ ታሪክ ሌሎችን ያስተምራል ብላችሁ መታሰባችሁ ታሪኮች ካሉ ሌሎቻችን አብረን ምክንያቱም እዚህ ፕሮግራም ላይ መናቀርባቸው መረጃዎች በሙሉ ከሌሎች ጋር የተያዙ ያነበብናቸው የሰማናቸው ከዛ ደግሞ ወነተኛ የህይወት ታሪክ የሆኑትን ለኛ ማህበረሰብ በሚመጥን መልኩ ይሄ ሰባቱ ፍቅር ማጣፈጫ መንገዶች 10ሩ የትዳርን ማዳኛ መንገዶች ምናምን ከሚሉት ወጣ ለማለት ያህል ወነተኛ ታሪኮች ላይ መሰረት ያደረጉ ሐሳቦችን ማንሳት ለኛ ሀገር ስነ ልቦና የተሻለ ነው ብለን ስለምናምን ነው እነዚህን ሐሳቦች ያነሳን ያለ ነው። አድማጭ አለን። እሺ ሄሎ ሄሎ አቤት እንደናደራችሁ ማሚ? አለን አለን። ሰላም ናችሁ? ሁሉ ሰላም ሰላም። ደህና ናት? ሰላም አንድ ያስነጥሳለች ከ እንጂ ደህና ናት። አሳማ አይደለም ያስለቀስኩ አንተ ነህ የማረብ ይያለህ። እንዴት ነሽ? ደህና ነኝ አልሐምዱሊላህ። እንዴት ነው ተሻለ? አንተንም አመሰግናለሁ። አልሐምዱሊላህ ብዙም አይደለም ትንሽ ጉረኛ ስንሆን እኮ ነው አሞናል ምን እንደለው እንጂ ህመም ይባል ነገር የለም። ያ አሁን ሁለት ቀንም ከባዶ ነው አልኩ። ልክ ነው ማማ ሁለት ቀኗ በጣም የተበደች ነው። አዎ ውይታችሁ ደግሞ በጣም ደስ ይላል። ምን እንስማ አና ምንም ምንልኝ እናንተን ለማድነቅ ነው ምትሉት ምታወሩት ነገር ምታነሱት ነገር ሁሉ ነገር በጣም ደስ የሚል ነው። ትምህርት የሚሰጥ ነው። ስራ ቦታ ላይ እንደዚያ ነገሮች ያጋጥሙሻል አንቺ ጋር? አና ስራ የለኝም ባክ መንደር ነው የምውለው። ለምን እንጃ ብቻ አላወኩትም። አይ ግድ የለም አሁን በጣም በርካታ ስራ በተፈጠረበት ጊዜ ምክንያቱም በጣም በርካታ ሴቶች አሁን ስራ የሚሰሩበት እድል አለ። በዛ ላይ ደግሞ አዳዲስ የሆኑ ስራዎች ይመጣሉ። ስራ የለም ብለሽ ካልሽ በነገራችን ላይ በፍጹም ስራ ልታገኛች አንቺ የንግግርሽ እና ራስሽ የምትነግሪ ውጤት ስለሆንሽ
እንዲሁ መንደር ላይ ነው ሙለው እንደዚህ ነው ማደርገው ብለሽ ለራስሽ ከነገርሽው ኦሬዲ የነገርሽው ነገር ነው አንቺ መታገኙና ሰው የዘራውን ያጭዳል የሚባለው ዝም ብሎ አይደለም ስለዚህ ስራ እንዳለ ለራስሽ ንገሪው ከዛ መስሪው ስራ ያያለ እንደሆነ አስቢ ከዛ በኋላ ግን ስራ ፈልጋው እጪ አሁን ስትወጪ ከቤት ልዞር ነው መውጣው አይደለም ስራ ልፈልግ ነው መውጣው ብለሽ እጪ ያኔ የምትፈልጊውን ነገር ታገኛለሽ በጣም ነው ማመሰግነው ስለደወልሽ እኔም አመሰግናለሁ ሰላምንም ሁሉንም አመሰግናቸዋለሁ ከዛች እስከ ላይ በጣም ደስ ብላው እናንተ እንትና አደፍቷል ማለት አብደል ሰላም ከደስ አው ከዚህ ቀደም ፕሮግራም የነበራቸው ሰዎች እዚህ ጣቢያ ላይ ያው በምንድነው ፕሮግራም ባለመኖር ምክንያት የለቀቁ ፕሮግራሞች አሉ። አንዱ ከለቀ ፕሮግራማችን ከአዋሽ ላይ ፕሮግራም ከለቀቁ መካከል አንዱ ነው እሱ። ልክ ነው። ሹክራን። እሺ። እሺ። ሌላ አድማጭ አለን? እሺ። ሄሎ? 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 ደህና ስትልኝ? ወይ ማሚ ደህና ስትልኝ? ወለተ? ወለተ? እንዴት ነሽ? አሞኝ ነው ጉፋን እንዴት ነሽ? አለሁልሽ። አሞኝ ተነበስና ዛሬ ግን ተሽሎኛል ግን ድምፅ አይደለም ወላለ እያወረት ነበር አሁን ማሚ የማይለየኝ እያለ ወረርሽኙ አንቺም ጋር ገባ? አረ በስመ አብ እንደ ቅድም ዳማከሴ ምናምን ስትሉ ማለት ነው አይ ምንም ችግር የለም አድማጮች አድማጮች እናንተም ካሰረድኛለሁ ችግር የለም ምንም ችግር የለም ምን እንስማ ማለት ያው ጧትም ስለተስፋ ያወራችሁ ነበር የተስፋ መገለጫ ነው ማለት ልክ ነው ካንቺ በላይ ምስክር ሊሆን የሚችል የለም ከኔ በላይ ለተስፋ ማለት ምስክር ምን የለም አይደል እውነት ነው ካንቺ በላይ ምስክር ሊሆን የሚችል ሰው የለም የሰው ልጅ ተስፋ ካለው ራይ ካለው ሁሉም ነገር ይደረሳል ሰው ልጅ ተስፋ ከቆረጠ ግን ከባድና ከባድ እኔ አንድ ጊዜ ምን ሆነ መሰለ ማሚ ሆስፒታል ሆኜ ኦፕሬሽን ከፈለጋባ ማለት ነበር ማለቅስ ነበር የመጀመሪያው ሰርጀሪ ተበላሽ በሁለተኛው አይደል ያልኩ ከዛ በጣም ማለቅስ ነበርና አሁንም ስለ አሁንም በጣም እንደዋወላለን ኦፕሬሽን ያረገኝ ዶክተር ረዳት ነበር እና መጣና ተይ ተይ በስሜ ጠራና አይዞሽ እንጂ ሰው ልጅ እኮ ተስፋ መቁረጥ የለበትም አንቺ አለኝ አሁን ይሄ አካልሽ እንትን ማለት ምናምን አይደለም ግን አይምሮሽ ከተጎዳ እድሜ ልክሽን እንዳልሆነ ትሆኛለሽ ብሎ መከረኝ እኔ ግን ያችን ምክር ወዳውን የተቀበልኩት ገባ? በቃ ያችን ምክር ወዳውን ተቀበልኩትና ምን ተመል እንትኑ ግን ማስመሩ እየተመጣለጠ ከሆነ መለሳለሁ እንጂ እንዳታወራኝ አይ ኖ ኖ ችግር የለም አይነጫን መስመሩ? አይ ነጫነጭም እየሰማሁሽ ነው እና ከዛ እሱን በጣም አመሰገንኩትና አሀ ልክ ነው ለካ አይምሮዬም እንዳልሆነ ከሆነ መበላሸትም አላልኩና ወደ አይምሮዬ ነው የተመለሰው የሰው ልጅ ማለት ነው ተስፋ ከቆረጠ በቃ ዋጋ የለውም በቃ አሁን ሰዎች ሲታመሙ ተስፋ ይቆርጣሉ ሲያጡ ተስፋ ይቆርጣሉ ጓደኞቻቸውን ሲሉ እንትን ይላሉ ብዙ ነገር አለ በቃ ለመሰለፍ የመበሳጨት ነገር አለ ይሄ መሆን የለበትም ለምን ተስፋ ነው ማለት ነው ያለብን ጓደኛ ቢሄድ ጓደኛ ይመጣል ትዳር መፍረስ የለበትም በእርግጥ ግን ከፈረሰ አቅም በላይ ከሆነ ቢፈርስም እንኳን ራስን ማጣት የለብን ተስፋ መቁረጥ የለብን ለመሰለ ማነው መጀመሪያ አሁን እናንተ ያላችሁ በጣም በጣም አሪፍ ርዕስ ነው መጀመሪያ ፍለጋው ላይ መጠናት አለበት እግዚአብሔር ነው የሚያገናኘው ጸሎት መደረግ አለበት ያ ከሆነ በኋላ ግን ከገባንበት በኋላ ግን ያንን ነገር ላለማጣት ሁለት ካችንም እንትን አሁን የቀድሞ ባለታሪክ በጣም ነው ያዘንኩት ለመሰለ
ተባረኪ። በጣም ነው የምናመሰግነው። ታንክ ዩ። በእውነት ለመናገር ወለተን የመሰለ የተስፋ ተምሳሌት አለ ብዬ አላምንምና በጣም ከብዙ አመታት በኋላ ተስፋ ሳትቆርጥ ህይወቷን በዚህ መልኩ እንዲቀጥል ማድረግ ከዛ ደግሞ የሚገባትን አምላክ ለሷ ያስቀመጠውን ጊዜ አምላክ ለሷ ያስቀመጠውን ጉልበት አምላክ ለሷ ያስቀመጠውን ጽናት ይዛ እንድትቆይ ማድረግ መቻል በራሱ ቀላል ነገር አይደለምና ትልቅ ተምሳሌት ናት በያስባለሁ ወለተ። ቀደም ሲል ስናነሳ ከነበረው ነገር አንጻር በተለይ ከዚህ ከትዳር አጋርን ከመምረጥ ጋር አብረውን ከሚኖሩ ሰው የሚኖሩ ሰዎችን እንዴት ነው በጥበብ ልንመርጣቸው ምንችለው? ምንድነው መስፈርቱ? አንዳንድ ሰዎች ቀድም እንዳልኩሽ ነው የአንደኛውን ነገር የሚያምር ፓኬጅ ይዘው የሚመጡ ሰዎች አሉ አይደለም? ከፓኬጁ ጀርባ ያለው ነገር ሲያልቅ ኦርዲ ቻው ትባባ ያለሽ ማለት ነው። እና በፍቅር ውስጥ ግን ፓኬጅ የሚባለው ነገር ታሳቢ አይደለም አይደል? በስሜት ውስጥ እሱኛው ታሳቢ ይሆናል፣ ፓኬጅ የሚባለው ነገር ታሳቢ ይሆናል። በፍቅር ውስጥ ግን ፓኬጅ የሚባለው ነገር የሚታሰብ አይመስለኝም። ቢያስቡትም በዛኛው ነው የሚታሰበው። ፓኬጅ እኮ ይኖረዋል፣ ሁሉም ነገር ይኖረዋል እኮ አይደል? ግን ሲታሰብ ይዘነው የምንገባው ነገር ልክ አይደለም ነው። ለምሳሌ አንደርስታንዲንግ ወይም የመረዳት ጥበብ እኮ አንዱ ፓኬጅ እኮ ነው። ራስን የመስጠት ጥበብ እኮ ሌላኛው ፓኬጅ እኮ ነው። ግን መልካም የሆነውን ነገር ይዘን አንገባም፣ ራሳችንም ሁለተኛውንም ሰው የማያገለግል ማለት ነው። አድማጭ አለን። አለን አድማጭ። እሺ፣ ሄሎ ማሚ። አቤት። እንዴት ነሽ? ሁሉ ሰላም አላችሁ? ሰላም አላችሁ? እንዴት ነብሬ? ሁሉ ደህና? እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም። አለን። አንተ ብርቱ ነው። ያው ተጋግመኸው በቃ ተቋቁመዋል። ተቋቁመዋል። ጉንፋኑን እንደኛ አላቆየ። አዎ እንዴ፣ ቶሎ ብሎ መነሳት ነው እንጂ ቶሎ መነሳት ነው። ጠዋት ከተስፋ ጋር እያይዛቸው ያነሳችሁ ነገር ላይ እሱ ላይ እያይዤ ምንድነው መሰለ ማሜ፣ ተስፋ ከእንትን ጋር አሁን በኋላ ላይ ከምታነሱት ርዕስ ጋር የተገናኘ ነው። ሰው ልጅ ተስፋ ከፈጣሪ ጋር ከመንፈሳዊነት ጋር የተያያዘ ነገር ነው። ምክንያቱም ምድር ላይ ብዙ ተስፋ የምናደርጋቸው ነገሮች አሉ። ገንዘብ፣ ስራ፣ ቤተሰብ፣ ሰው፣ ጓደኛ፣ ብዙ ነገር አለ እና እነዚህ ጊዜያዊ ተስፋዎች ናቸው ወይም ደግሞ ዘለቄታዊ መፍትሄ የማይሰጡ ማለት ነው። እንጠቀምባቸዋለን፣ ይጠቅሙናል። ግን ተስፋ ዘላቂነት ያለው ሁሉንም ነገር ማድረግ የሚችል ሁሉንም ነገር መሆን የምትችልበት በፈጣሪ መታመን ነው፣ እምነት ነው ማለት ነው። እና የሰው ልጅ ተስፋውን ያንን ተስፋውን የጣለ ቀን ነው የሚወድቀው። ፈጣሪ ላይ ያለውን እምነት፣ መንፈሳዊነቱ ላይ ያለውን እምነት፣ እኔ ይህን መሆን እችላለሁ፣ ይረዳኛል፣ የሚረዳኝ አንድ ኃይል አለ ብሎ ማመን የተወ ቀን፣ ያን ቀን የሰው ልጅ ይወድቃል ማለት ነው። እና ትልቁ ነገር አንድ ነገር በቃ ልናጣው የማንፈልገው ነገር ካለ ያንን ነገር ልናጣው እንደማንችል ማመን፣ ተስፋ ማድረግ ነው። ትልቁ ሪስክ እና ክሬዲት ደግሞ መስጠት ያለብን ለፈጣሪ ነው ማለት ነው። ለፈጠረን አምላክ ክሬዲት ስንሰጠው ያንን ነገር እንወጣዋለን። ከዚህ ከወረሽኙ ጋር አያይዤ አንድ ማነሳው ነገር ምንድን ነው፣ አሁን የዚህ የወረሽኙ ጉዳይ በጣም አሳሳቢ ሆኗል ሰሞኑ ማለት ነው። ጉንፋን ተቋረጠ። መልሶ ከደወለ እናገኘዋለን። ይሄን ርዕሰ ጉዳይ እንቋጭና ወደ ምዕራፍ 3ታችን እንሸጋግራለን። መስመር ላይ አድማጭ አለ እያለኝ ነው። ሃሎ
ማሚ ብሬ ነህ? እሺ ብሬ ተመልሰ መጣ ባርቱ መንተረ እና ያው የተስፋ በተስፋ ዙሪያ ላይ ስናነሳ የተው ድርሻ አለ እግዚአብሔር የፈጣሪ ድርሻ አለ እሱን ጠንቅቀን ማወቅ አለብን ብዬ ነው ማስበው። አንድ ሚዲያ ላይ ትላንትና ባለሙያ ገብቶ አስተያየት ማለት ሀሳብ እየሰጡ ነበረ በዚህ በወረርሽኝ ጉዳይ ማለት ነው። ባህሪው የኮሮና ቢሆን እንደሚችል እና ብዙ ሰው ስላልተመረመረ እንጂ በቀን ውስጥ የእንትኑ ጉዳይ የጨመረ እንደሆነ ወደ 4000 ምናምን በቀን በኢትዮጵያ እንደ ሪሰርች እንደተመዘገበ ሲወራ ነበር። እና ምንድነው መጠንቀቅ ምንችል? ለምሳሌ እኔንና አንተን የያዘን ጉንፋን ልጆችን ቢይዝ ከልጆች ጋር እያይዘንም ማየት አለብን። እና እኔንና አንተን እንደዚህ የሚያንከባለለ ትልልቅ ሰዎችን እንዴት እንደሚያረግ አይታለች። ራሱ ሙሉ ሙሉ በጣም ከባድ ነው። እና አንጠነቀቅም? ልጅ ቤት ውስጥ ልጅ እያሳደገ ያለ ሰው ለምንድን ነው ጥንቃቄ የማንወስደው? የአንድ ሰሞን ለምንድን ነው የምንሆነው? የሚገባንን ጥንቃቄ ለምንድን ነው የማንወስደው? ምክንያቱም እግዚአብሔር ላይ ስትታመን፣ ፈጣሪ ላይ ስትታመን የአንተን ድርሻ ተወጥተህ መሆን አለብን። የአንተን ድርሻ ስወጣ ነው ፈጣሪ የሚጨመርልን ተስፋችንን ግባችንን የሚመታው ማለት ነው። ስለዚህ ድርሻችንን መወጣት መቻል አለብን። የአሁኑ ደግሞ ይሄ የወረርሽኙ ባህሪ እንደ ጉንፋን ሆኖ የወረርሽኙ ባህሪ ያለያዘው ሰው የለም። በጣም ፈጣን ነው አያያዙ ማለት ነው። እና በፊት እንደውም ስለ ኮሮና ያኛው ኮሮና ስናስበው በምራቅ መነካካት ምናምን ነበረ። ይሄኛው በትንፋሽ ላይ ይዛል እንደ ጉንፋን ያለ ነገር ነው ማለት ነው። እና እኔ ከልጅ ጋር በተያያዘ የአንድ አመት ልጅ ታማ የደረሰብኝ ነገር ስላለ ነው በጣም መጠንቀቅ አለብን ማለት ከጉንፋኑ ጋር ተያይዞ አፍኗ ቶንሲል ተጨምሮ እጅ ላይ ሞታ ሁላ ነበረ ልጄ ማለት ነው። ቶንሲሉ ከላይ አፍኗት ጉንፋኑ ደግሞ አፍንጫውን ትንፋሽ አሳጥቷት ሐኪም ጋር ሳንደርስ በፊት አምላኬ ላይ የነበረኝ ተስፋ ነው ሊያድናት የቻለው። ቀድመን ፈጣሪ ላይ ተስፋ እናደርግ ያልኩ ለዛ ነው። እና የራሳችን ድርሻ እንወጣ፣ ፈጣሪያችን ላይ እንታመን፣ ከኛ የሚጠበቀውን ነገር እናደርግ ብዬ አስባለሁ። ግንኙነት ላይ ያነሳችሁት ሀሳብ አለ። አንድ ሰው ግንኙነት መሀል ላይ ጸጸት ለምን ይጸጸታል አንዴ ለወሰነው ነገር የሚባል ነገር አለ። ምንድነው እንድንጸጸት የሚያደርገን መሰለ? አንደኛ ሰዎች አብሮ ለመኖርም ወይም ወደ ትዳር ለመሄድም መስፈርት እንጂ ፍቅርና መቀበልን አያስቀድም። ስለዚህ መጀመሪያ ሰዎች መቀበል አለበት አንድን ሰው ያንን ጉዳይ ጉዳዩ እሷና እሱ ናቸው አይደለ? መቀበል አለበት ማለት ነው። ሰውየውን ፈጽሞ መቀበል ነው። ከተቀበልክ በኋላ ሰውየው ማን እንደሆነ ምንነቱን ማወቅ ነው። ካወቅክ በኋላ ተቻችለ ለመኖር ነው። እና እኔ አሁን ከአሁኗ ባለቤቴ ጋር መጀመሪያ ስንተዋወቅ ስለ ራሴ ነግሬያት ነበር ማለት ነው። እና እኔ ባህሬ ይሄ ነው፣ ተቀብለሽኝ ያምንሽበት ነው የምትገቢ ብዬ ነገርኳት። በወቅቱ በቃ አውቃኝ ገባን ማለት ነው። ስትኖር ብዙ ነገር ይወጣል። መጀመሪያ ካልተቀባበልክ፣ መጀመሪያ ካላመንክ፣ አስከረት ካልተቀበልከው ሰውየው በምትኖርበት ሰዓት ብዙ ነገር መምጣት ጀመረ ማለት ነው። ከዛ አንተን ያገኘሁበት ቀን ብላ መጽፈት ጀመረች ማለት ነው። አንተን ያገኘሁበት ቀን ያቺ ቀን ምናምን የሚባል ነገር ይመጣል። ያኔ ምንድን ነው ማድረግ ያለበት? አንድ ቀን ቁጭ አረፍ እና እኔና አንቺ አብረን ልንኖር አምነን ተማምነን ተፋቅረን ነው ተቀባብለን የገባ ነው። እና እንዴት ነው ማድረግ ያለብኝ? ማድረግ ያለብሽማ አንድ ነገር ነው። አንደኛ ተቀብለሽኛል። ከተቀበልሽኝ እንደ ባህሪዬ ችለሽኝ ነው የምትኖሪ እንጂ እኔ ሙሉ በሙሉ ለአንቺ ሙሉ ሰው ልሆን አልችልም። እሱ ለማስተካከል ሞክሬያለሁ፣ ያንን ላደርግ ላልችል ይችላለሁ። ስለዚህ ምን ታደርጊያለሽ? ደካማ ጎኔን ሞልተሽ ተቀብለሽኝ አምነሽበት ነው መኖር ያለብሽ። ያን ቀን እኔና የአንቺ ግጭት ያቆማል አልኳት ማለት ነው። እንዳልኩኝ ማድረግ ጀመረች። የምጠላውን ነገር አለማድረግ፣ ደካማ ጎኔን መሸከም መሙላት፣ አንዱ የአንዱን ጎን ሞልቶ ተቀብሎ ኖረ። አሁን ናፍቆናል ግጭቱና ማለት ነው እኛ ቤት ከዛ በኋላ። እና በእንደዚህ አይነት ሁኔታ መጀመሪያ መቀበል መፈቀር ነው። ያንን ማድረግ አለብን ብዬ አስባለሁ። ጣታችን እንዳለ በጣም ነው የማመሰግነው። ብሬ ተባረክ። አሜን። ታንክ ዩ። እሺ፣ የተከበራችሁ አድማጮች ከስፔሻላችን ጋር ናችሁ። ሰላም አታላይና ማህመድ ስራጅ እዚህ ትሉዋለን። አንድ ባለታሪክ ይኖረናል፣ ስልኩ ከሰራልን እሱ እናስገባለን። ግን የቀደም ሲል ያነሳ ነው ርዕሰ ጉዳይ ላይ ሰዎች የትዳር አጋራቸውን ወይንም ደግሞ አብሯቸው የሚኖርን ሰው የመምረጥ ጥበብን በተመለከተ እንደ እናቴ ግን ሳይሻል አይቀርም
ወደ እሱ ለመቅረብ እኮ ነው። በዚህ ዘግተናል የእናቴ መንገድ በጣም ብዙዎቻችን ዘግተናል። ያለምንም ቢሆን ሰው አናምንም። በጣም ብዙዎቻችን በጣም ብዙ ቢሆንስ አለን ሰው ለማመን ሰው ለመውደድ። አሌክስ አብርሃም እንዳለ ዝም ብሎ ለማፍቀር እስቲ ዝም ብሏቸው አፍቅሩ ለማለት እና ኪስም አለን ብዙ ነገር ስላለን እሱኛው ከባድ ነው ለኛ። ግን እኔ በጣም ነው ዊሽ ማድረገው ማለት እንደዚህ አይነት ጊዜ እንዲኖር። እሺ አንድ ባለ ታሪክ አለን። ይሄ ባለ ታሪክ እኔ አሁን ይላል ለባለቤቴ ሸክም ሆንኩባት፣ በጣም የሚገርመው ድኜ ተንቀሳቅሼ ለልጆቼ ዳቦ ልግዛ አግዙኝ። ይሄ ባለ ታሪክ አመነ ጌቱ ይባላል። ከረዳትነት ጀምሮ ከ20 አመት በላይ ሹፌር ሆኖ ተቀጥሮ ሰርቷል። ያለፉትን አመታት በረሃ ለበረሃ እየተንከራተተ ልጆቹን ለማሳደግ ደክሟል። ቀሪውን ነገር እሱ ይነግረናል። ሄሎ ከነስልኝ እንደምን አለ? ይመስገን አምላክ ሰላም ይሄ ጌታ እንደምን አለ? ሁሉ ሰላም ነው? ሁሉ ሰላም ነው ይመስገናለሁ። ባልደረባዬ ሰላም አታላይ ትባላለች። እኔ መሐመድ ስራጅ እባላለሁ። ቀደም ሲል ያነሳው ታሪክ ያንተ ታሪክ ነው? እውነት ነው። አዎ አዎ። ግንቦት 23 2012 ዓመተ ምህረት ጠዋት ከረፋዱ 4 ሰዓት አካባቢ አፋር ክልል ላይ አንተ በሹፍርና ስራ ላይ ያለህ ምን ተከሰተ? በሹፍርና ህይወት ያው አንተ እንደገለጽከው እዛም ትንሽ ባጭሩ እንደተገለጸው ነው ያለው ነገር ማለት ነው። እና ረጅም አመት በዛ ሁኔታ ላይ ነው የነበርኩት። የተወሰነ አመት ረዳትነት ሰርቻለሁ። በተወሰነ ደግሞ ማለት ያው ከዛ በኋላ በሹፍርና ነው ረጅም አመት ያገለገልኩት ማለት ነው። እና ግንቦት 23 ከረፋዱ 4 ሰዓት አካባቢ ላይ ወደ ጅቡቲ ረጅም ርቀት ተሽከርካሪ ነው ድንበር ተሻጋሪ ነው እያሽከረከርኩ የነበረው። እና በዛ አጋጣሚ ላይ የፊት ጎማ ነው የተተኮሰው። በረዳት በኩል ያለው የፊት ጎማ ተተኮሰ። ከዛ በኋላ መኪናው ማለት ያለው ማርች እየሄደ ነበረ። ቦታው ትንሽ ነፃ ቦታ ነው፣ ወጣ ያለ ቦታ ነው እና መኪናው ያለውን ማርች ጨርሷል። 8ኛ ማርች የሚባለው ማለት ነው። እሱን ጨርሶ እየሄድኩኝ ያለሁት ጎማ በሚተኮስበት ሰዓት ኦልሬዲ መቆጣጠር አልቻልኩም መኪናው። ምክንያቱም አንደኛው ጎማ በተነፈሰ በቸርኬው ላይ ነበረ መኪናው የሚሽከረከረው ማለት ይቻላል። እንደዛ በሚሆንበት ሰዓት መኪናው ወደ አንድ በኩል ባላንስ ይሄዳል። በዛ ሰዓት እጃችን ጋር ያለው የመሪ ክፍል መቆጣጠር አንችልም። እጅግ በጣም ኃይለኛ ድብዳ ያለው በዛ ባለው ስፒድ ደግሞ ያንን ኮንትሮል ማድረግ በጣም አስቸጋሪ ነው የሚሆነው። እና እንግዲህ አሁን በቃ የኔ ወሰንኩት ይሄ ቅጽበታዊ ውሳኔ ስለሆነ ቢያንስ በዛ ሰዓት ያው አእምሯችን ላይ የሚመጣውን መልስ ነው የምናደርገው። እና ያው የሆነች ትንሽ መኪናው ሊያቀዘቅዝ ይችላል ወይም ደግሞ ስፒዱ ሊገታው ይችላል የተወሰነ ሊያግዘኝ ይችላል ብዬ በወሰንኩት እንትን ተወሰነች ኮረብታ ነገር ጋር ከዛ ጋር ነው ያጋጨሁት። ሌላ ከረዳት ውጪ ሶስተኛ ወገን ሌላው ክፍል የተጋጨ የለም። እኔና ረዳት ይዘን የነበር ነው። ኦልሬዲ በወደቅንበት ሰዓት እጅግ በጣም በርካታ ነው እዛ በረሃ ላይ ይገኛሉ ተብሎ የማይጠበቅ ሰው ደጋግ ሰዎች ደጋግ ልቦች እጅግ በጣም በርካታ አሽከርካሪዎችም ረዳቶችም አካባቢ ላይ የነበሩ ሰዎችም ተሯሩጠው ነፍሴን አትርፈዋታል። ከዛ ስልክ ሆን ያወጡኝ ከዛ ውስጥ እና የነበረው ነገር ይሄ ነው የተከሰተው ነገር። አሁንም ረጅም ጊዜ አሁን ያው ከሕክምናም ከወጣ በኋላ ያለውም ነገር እና የተቻለ ነገርም ሕክምናም ለመሞከር ያቅም ሁኔታ አሁን እንደተገለጸው ነው ያለው ነገር። አሁን በምን ሁኔታ ላይ ነው ያለው? ከወገበታች ሙሉ ለሙሉ እግር አይሰራም? አዎ፣ ከወገበታች ሁለቱም እግሮች አይንቀሳቀሱም። ሽንት ሰገራ መቆጣጠር አልችልም።
ባለቤቴ እና አንድ 11 ዓመት ታልጃለችኝ እሷ እየተባበሩ ያገዙኝ ነው። አሁን ወደ ጎን መገላበጠው ቁስል ነው። በየሁለት ሰዓቱ መገላበጥ አለብህ? በየሁለት ሰዓቱ ምክንያቱም አለዛ ይቆስላል ሰውነቴ። አሁን ጎን ላይ እንደሚታየው እየቆሰለ ረጅም ሰዓት የሆነ ነገር እንትን ካላደረግ ነው መዘዋወር ስለማይችል ይቆስላል። ቆሰለ ደግሞ አሁን ነርቡ ከወገብ በታች ስለማይሰራ የመዳን እድሉ በጣም አነስተኛ ነው። ቶሎ አይደለም ቁስሉ እና ትንሽ ያለው ነገር ይህን ይመስላል። ያው ባጭሩ የኢትዮጵያ ሕዝብ ደግ ነው። ደግ ደግ ነፍሶች አሉ። አሁን በምን ሁኔታ ላይ ነው? ምንድን ነው መተዳደሪያ? በፊትስ አንተ እያለ ሁለት ልጆችንም ትመግብ የነበረው አንተ ነበርክ። ቤተሰብን ታስተዳድር የነበርከው አንተ ነህ። አንተ ደግሞ አሁን ምንም መስራት አችልም እና በምንድን ነው አሁን ያለው? ምን ሁኔታ ላይ ነው ያለው? እኔ አሁን ስቲል እስካሁንም ያለሁትኝ የኢትዮጵያ ሕዝብ ደጋጎቹ ወንድሞቼ እህቶቼ እየተባበሩኝ ነው እንጂ ያው የሹፌር ህይወት ከእጅ ወደ አፍ ነው የምናገኘው ነገር ማለት ነው። እና የተወሰነች ነገር ነበረች፣ ያቺም በወቅቱ በነበረው የሕክምና ፕሮሰስ ሳንቲሙ አልቋል። ረጅም ጊዜ በቤት ክራይ ላይ ነው ያለሁትኝ። ሌላ ምንም አይነት ኢንካም የለም። ባለቤቴም የልጆች አሳዳጊ ነች፣ ልጆችን ነው ቤት ትሪት ታደርጋለች እነሱን። አሁን ደግሞ አንተ አለህባት? አሁን ደግሞ እኔ የተጨመርኩባት። ይህ ደግሞ እጅግ እያሳለፈች ያለችው እንትን እጅግ በጣም ለማለት እንዲህ ለመናገር የሚከብድ ነገር ነው እያሳለፈች ያለችው። እንግዲህ እውነት ለመናገር እጅግ በጣም ከባድ ሁኔታዎችን እያሳለፈች ነው ያለችው። እዚህ ከምኖርበት ከጎረቤቶች አንጻር ብዙ ነገር እየተባበሩ ነው ስቲል እስካሁንም እንደዚህ እዚህ ደረጃ ላይ ያለሁት። አለች ባለቤት አጠገብህ? አለች። አዎ። እስቲ እናውራት። እሺ የእኔ ጌታ። እሺ እሺ ሄሎ፣ እንደምን አለሽ? ሰላም ነው? አለሁልሽ። ባልደረባዬ ሰላም አታላይ ትባላለች። እኔ መሐመድ ስራጅ እባላለሁ። ከአዋሽ ሬዲዮ ነው የደወልንላችሁ። አሁን ያለሽበት ሁኔታ ምን ይመስላል? ያው አሁን ያለሁበት በጣም አስቀያሚ ነው። በቃ ህይወት መቼም አንዳንድ የምታመጣው ነገር አይታወቅም። ያው እሱ ለዚህ ሆኖ ተቀምጧል። እንደገና በልጆቼም በእኔም በጣም እየተጎዳሁ ነው ያለሁት። ብዙ ነገር እያጣሁ ነው። እሱ ነበር ይዞኝ የሚኖር የነበረ ወጣም ወባም፣ እሱ ነበረ ሁሉን ነገር የሚያቀርብልኝ። አሁን እሱ ከወደቀ እስካሁን እንደ አንዳንድ ሰዎች እንደዚህ የሚመጡ ሰዎች እንደገና ሹፌሮች የቤት ኪራይ አንዳንዴ ያግዙኛል። አንቺ ምንም ስራ እየሰራሽ አይደለም? እኔ ምንም ስራ እየሰራሁ አይደለም። እንደው በዚህ አጋጣሚ ይህንን ፕሮግራም ለሚያዳምጡ አድማጮች መንገር የምትፈልጊው እንድታገዥ የምትፈልጊበት መንገድ ካለ አድራሻሽን ደግሞ መንገር የምትፈልጊው ካለ፣ የእኛ ዋና ዓላማ እኛ በቀጥታ ማገዝ ሳይሆን ሌሎች የሚያገዙ ሰዎችን ማስተባበርና እሱ ቆሞ ትላንትና ሲሰራ የነበረውን ስራ እንዲሰራ ማድረግ ምኞታችን ነውና ይህን ምኞታችንን ለማሳካት የኢትዮጵያ ሕዝብ ያግዘናል። ምክንያቱም በርካታ ሚሊዮኖች ይህን ፕሮግራም ያደምጣሉና መልእክት ካለሽ ማስተላለፍ ይቻላል። ያው እኔ በቃ በትልቁ ነገር ማስተላልፈው እሱን የሚያድንልኝ ነው። አሁን በቃ እኔ ምንም ሌላ እሱ ከዳነ ሌላው ቀስ እያን በረንዳም ኑረን እኔ እንኖራለን። ምንም ማለት አይደለም፣ ግን እንደዚህ የምትወደው ሰው እንደዚህ ተልበስብሶ ስታየው በጣም እንትን ይላል። እና እሱን አድኑልኝ ነው የምለው፣ ሌላ ምንም አልልም። በጣም አመሰግናለሁ። ክብረት ይስጥልን። እንደሚድን ተስፋ እናደርጋለን። የኢትዮጵያ ሕዝብ ሁሌም ተባባሪ ነው፣ ያግዛል። በተለይ ደግሞ እንደዚህ የተቸገሩ ሰዎችን በማገዝ አንታማምና አምላክ ጨርሶ ምሕረቱን እንዲሰጥሽ ለአንቺ መረጋጋቱን ድኖም ደግሞ እንድታዩ እንፈልጋለንና በጣም አመሰግናለሁ። አንቺን ስልኩን ለሱ ስጭልኝ። እኔም አመሰግናለሁ። እሺ እሺ፣ አይዞሽ። ሄሎ ሄሎ። ልንሰነባበት ነው። መልእክት ካለ ግን ማስተላለፍ ይቻላል። አካውንትህን እዚህ እኛ ጋር አለ አካውንትህ። አካውንትህን መንገር እንችላለን። ግን ማመስገን የምትፈልገው ማስተላለፍ የምትፈልገው አሁን ሐኪሞች ምን ያስፈልግሃል ነው እያሉ ያሉት።
አሁን በህክምና ደረጃ ያለው ነገር ትንሽ የተሻለ ነገር መሞከር ያቀም ነው። ያው ትንሽ ወደ ውጪ ደመታከም አለበት ነው። አዎ ውጪም ሆነ ሀገር ውስጥም ሆነ አሁን እነዚህ ነገሮች ለመወሰን ያው ባለው ሁኔታ እንግዲህ ኢትዮጵያ ህዝብ ነው የሚወስነው፣ እናንተ ናችሁ የምትወስኑት። ምክንያቱም እኔ ዋናው አላማዬ ያንስ እንኳን ተንቀሳቅሼ ለልጆቼ ዳቦ ይዤ ልግባ ነው። ከዛ ውጪ ሀገር ውስጥም ሆነ ውጭም ሆነ በእርግጥ ሀገራችን ላይ እጅግ ያለው ሁኔታ ጥሩ ነው አሁን ባለንበት ሁኔታ እና ምንም ችግር የለውም ውጭም ሆነ ሀገር ውስጥም ሆነ እንደ እግዚአብሔር ፈቃድ። ምን ያህል ብር እንደሚያስፈልግ ታውቋል? አሁን የብሩን መጠን ይሄ ነው ለማለት አሁን ለመንቀሳቀስ ሰሞኑን አሁን ትንሽ እነዚህ ደጋጎቹ እንትን እያደረጉኝ ባለበት ሁኔታ አሁን ለመንቀሳቀስ እያሰብኩ ነው ምን ያክል ያስፈልጋል። እንዲሁም ደግሞ ለህብረተሰቡም ለሚያግዙኝ አካልም ይሄን የሚያስፈልገው በግልጽ እንትን ለማድረግ ከዶክተሮች ጋር እየተነጋገርንበት ነው። ይህ ወደፊት ያለውን ነገር ከእናንተ ጋር ለዚህም ፕሮግራም ይህንን መደል ስለሰጣችሁኝ በጣም ነው የማመሰግነው። በጣም ነው የምናመሰግነው። እኛም የባዩሽ ኮልፌ በጎ አድራጎት ልጆች ጽፈው ነው ያገኘሁት ይሄን ያንተን መረጃ። እነሱንም እንደዚሁ ከልብ አድርገን እናመሰግናለን። እንዳንተ ያሉ ጀግና አገር የሚያሻግሩ ቤተሰብ የሚመሩ ሰዎች ወድቀው ሳይሆን ተነስተው ማየት እንፈልጋለንና አምላክ ጨርሶ ምህረቱን እንዲሰጥህ እንመኛለን። በአዋሽ 90.7 ኤፍኤም ስም ደግመን ደውለን በእርግጠኛነት መዳንህንም ለአድማጮቻችን እንደምናበስር በዚሁ አጋጣሚ እንግዲህ አምላክ ይሄ የአምላክ ስራ ነው። ከአንተ ጋር በተያያዘ ያለውን ነገር ለአድማጮች በየጊዜው እየተከታተለን እንደምናቀርብ በዚሁ አጋጣሚ ቃል ለመግባት ነው። በጣም አመሰግናለሁ። እኔም እንዳላችሁት በባዩሽ ኮልፌ በጎ አድራጎት ድርጅት ሄኖክ ፍቃዱ እጅግ በጣም ቅን ሰው ነው፣ ቅን ልብ ነው፣ ቅን ልብ ያለው ሰው ነው እና እግዚአብሔር እንደሱ አይነት ሰዎችን ያብዛልን። እናንተንም እግዚአብሔር ይባርክልኝ። አሜን አሜን። ኢትዮጵያ ህዝብ ደግ ህዝብ ነው። ለዚህ ላደረገልኝ ውለታ ደግሞ እኔ ቁሜ የማመሰግንበትን ፈጣሪ ያብዛልን፣ እግዚአብሔር ያመቻችልኝ ነው የምለው። አመሰግናለሁ። በጣም ነው የምናመሰግነው። ተባረክ። አሜን አሜን። አመሰግናለሁ። ሰላም ሁኑልኝ የእኔ ጌታ። የተከበራችሁ አድማጮቻችን፣ ይሄ ባለ ታሪክ አመነ ጌቴ ይባላል። ቀደም ሲል እንደነገርኳችሁ ከ20 ዓመት በላይ በሹፍርና ሥራ ውስጥ ተቀጥሮ ሰርቷል። ግንቦት 23 2012 ዓ ም ጠዋት ከረፋዱ 4 ሰዓት አካባቢ አንድ አደጋ ያጋጥመዋል። በዚህ አደጋ ምክንያት ልክ እንደነገራችሁ የወሰነው ውሳኔ መኪናውን ከዚህ ኮረብታ ጋር ማጋጨት ይሆናል። ከዛ በኋላ እንግዲህ እሱ ራሱን ይስታል። በጣም በርካታ ደጋጎች ተሯሩጠው ወደ አዲስ አበባ አምጥተው አቤት ሆስፒታል ለረጅም ጊዜ ሕክምና አድርጓል። አደጋው ከደረሰበት 2 ዓመት ቢያልፍም ዳግም መንቀሳቀስ ግን አልቻለም። ሽንቱን መቆጣጠር አቅቶታል። ከወገቡ በታች እግሩ አይሰራም። የ11 ዓመትና የ6 ዓመት ሴት አባት ልጆች አሉት። አሁን የሚያውቁት በጣም ብዙ ሰዎች አሉ። የሚያውቁት ሰዎች ግን በተደጋጋሚ እንደዚህ አይነት ችግር ሲኖር ብዙ ሰዎች ተስፋ ይቆርጣሉ። ሰው ብዙ ሰዎች አጠገቡ ላይ ተስፋ ቆርጠዋል። በተወሰኑ ጓደኞቹ እገዛ እስካሁን እየተረዳ ይገኛል። አመነ ምን ይላል? ብቻዬን ቀርቻለሁ። ለቁስሌ በየሁለት ሰዓት መገለባበጥ ስላለብኝ ባለቤቴም ለእኔ ስትል ሥራ አትሠራም። ለቤት ክራይና ለልጆቼ የሚሆን ሰርቼ እንድገባ የተሻለ ሕክምና እንዳገኝ ባካችሁ የኢትዮጵያ ሕዝብ ሆይ እርዱኝ እያለ ይማጸናል። ትላንት ለሌሎች ይተርፍ የነበረው ሰው ድንገት በተከሰተ አደጋ ዛሬ አልጋ ላይ ሆኖ አድኑኝ እያላችሁ ነው። ማናችንም ስለ ነጋችን አናውቅም። በቻልነው ሁሉ በተለይ ሹፌሮች በርካታ ኃላፊነት አለባቸውና ይህን ኃላፊነታቸውን ይወጣሉ ብዬ አስባለሁ። ይህንን ወንድም መርዳት ማገዝ የማትችሉ ካላችሁ ቢያንስ ግን
በጸሎታችሁ ብታስቡት በጣም ደስ ይለኛል። የዚህ ወንድም አካውንት በባለቤቱ ስም የተከፈተ ነው። 1 16 94 81 0 36 አሊያም እሱን ማጽናናት ከፈለጋችሁ በ0910 64 72 21 ላይ አመነጌቴ ብላችሁ ደውሉ። 0910 64 72 21 ላይ ደውላችሁ ማግኘት ትችላላችሁ። እግዚአብሔር በርታ ድነማየት እንፈልጋለን ብላችሁ አበርቱት። እነዚህ በትራንስፖርት አገልግሎት ላይ ያሉ አገር የሚያሻግሩ የነበሩ ሰዎች በተለያየ ምክንያት አደጋ ይደርሳል። ቅድም ስናነሳ ነበር የኔ ብሎ የሚለው እግር አሁን የሱ አልሆነም። የኔ ብሎ የሚያዛቸው ነገሮች አሁን የሱ አልሆኑም። ሰው ይሄንን ወጣት በተለይ ደግሞ ልጆች ያሉት ሰው በጣም ነው የሚያሳዝነውና በዚህ አጋጣሚ በታግዙት ብለን ነው። ይሄን ሰው ከዚህ በፊት ደውዬለት አላውቅም። በዚህው አጋጣሚ እንደደወልንለትና እንድታግዙት ነው። አድማጭ አለን? ሄሎ ሰላም ጤና ይስጥልኝ ማሚ። አለን አለን። እንዴት ነህ? እንኳን መህራቱ ሰጥ እንኳን አበቃለን። አሜን አሜን አሜን። እንዴት ነሽ? ሁሉ ሰላም? ሁሉ ሰላም። አለን አለን። ደህና ናችሁ? አይ ምን እንስማ? ይህም ያልፋል ላመነ ስሙ ራሱ ይናገራል። እውነት ነው እውነት ነው። ሰው ልጅ ተስፋ አለው። ሰው ልጅ ተስፋ አለኝ ካለኝ እምነት አለ ማለት ነው። ተስፋ ትዕግስት ነው፣ መጠበቅ ትዕግስት ነው። በቃ ተስፋ እኮ የመጠበቅ ትዕግስት፣ ያ ነገር ያልፋል ይሆናል እሻገረዋለሁ ብለ የምጠብቅበት መንገድ ነው። ግን መጀመሪያው መሰረቱ እምነት፣ ታምናለ፣ ከዛ ተስፋ አድርገ ትጠብቃል። ስለዚህ ያልፋል። ከዚህ የተሻሉ ከዚህ የሚባሱ ነገሮችን አልፎ ይሆናል። አሁንም ይህንን ያልፋል። እንደ ሀገርም እንደ ሰውም እንደኛም በየግልም ልክ ነው፣ ያልፋል። መልካም ቀንም ይመጣል። ልክ ነው። ናቸው መምህሬ። ሰላም እንዴት ነሽ? አለ ይመስገን። እንዴት ነሽ? ከፈይኝ አትይኝማ መምህሬ ብዬ ስያሜ ስሰጥሽ። እግዜር ያክብር። ዋጋ ልታስጨምር ይፈለግሽ እኮ እያልኩ እኮ ፓርት ታይም ነው በአንዴ ቋሚ ነው ትለኛለች። ረጎንበስ ብ እግዜር ያክብር። ደህና ናቸው። እውነት በጣም መምህሬ ነሽ። የእውነት ማን ይባል ሳታስበው በጣም ጥያቄ ስለምትመልስ ዛሬ ስምሽን አልጠቀሰችም ምናምን እያሏት ነው። ሰላም እኮ ዛሬ እንዲህ አለች ይችላል። ስምሽስ አልተጠቀሰም? አይ አልተጠቀሰም። ቲንክ በጣም ኧረ እኔ ማመስገን ያለብኝ እንዲህ ከስር ከስር እየመለስሽልኝ እኔ ላመስገንሽ። ማሚ እንዴት ነው ያለሽ? ሁሉ ሰላም ሁሉ ሰላም። እንዴት ነው? በጣም አርምሞ ላይ ነበርክ እርግጠኛ ነኝ ሲያምር። አዎ የተወሰነ ጊዜ ሰዎች ሲያማቸው ህመማቸውን ያዳምጣሉ አይደል? ህመም ይልቅ ግን በጣም ብዙ ለካ ስፔስ ስንወስድ የምናዳምጣቸው በጣም ብዙ ነገሮች አሉ። እና ራስን ቆም ብሎ ለማየት ራስን እንታመም እያልኩ ሳይሆን ግን ደግሞ የጥሞና ጊዜ እንዲኖር ያስችላል ብዬ አስባለሁ። በትክክል ያው አይመመኝም አይባልም። ምህረት ላክሌ በጣም ደስ ይላል። በጣም ነው የምናመሰግነው። አክብሮትሽንም ፍቅርሽንም ተቀብለናል። ሰላምሽ ይብዛ ብለናል። አሜን ለሁላችሁ። ታንክ ዩ። እሺ እሺ። አሜን ላንቺ። አድማጭ አለን? ሄሎ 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 ሄሎ። ማሚሽ? አቤት። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላምዬ ወይዬ ነው። እንዴት ነሽማ? እንዴት ነሽ? በአላህ አለሁ ይመስገን። ምንድን ነው የምሰማው? በእናትሽ በእናትሽ፣ እንደው ይሄ ልጅ እንዴት አሳዘነኝ። ከዛ ከምትማረጡ ውስጥ ያወጣ ወኪላማ ያወጣለት ቆሞ ቆሞ ሄዶ ተአምሩን የአላህን ስራ እንዳወራሉ ያድርግልን። በእናትሽ ልጆችም ተስፋ አይቁረጥ አይሸልምባቸው። ከደንጎደሎ ነሻላ ያው እሷም ደርቀሰችን በዋል የምትታደስበት እንደ ሁሉም
ከቀን ጎዶሎ ልጅ አላህ ያውጣል ያውጣልን። እንግዲህ እኔ የምለው ምንም ነገር የለም፣ ሰማይና መሬት እንደዞረብኝ ልባት የፊት ጎማ ማለት እኮ እንዲህ በጭንቅላት እኮ ነው ቢተክል የፊት ጎማ ማለት አንድ ከትካለ ከበረረ ከትካለ ላአላ እንግዲህ ወለል አሚን። የዚህን ባለታሪክ ሀሳብ ወደዚህኛው ይዘን ስንመጣ የምናወራው ከመንፈሳዊነት ጋር የተያዘ ሀሳብ ስለሆነ ነው። ሰዎች እንግዲህ ሰው ለሰው መድኃኒቱ ነው አይደል የሚባለው? ሰው ለሰው መድኃኒቱ ነው። እና ከምናነሳው ርዕሰ ጉዳይ ጋር በተያዘ ይሄንን ሰው ቤቱ ላይ ቁጭ ብሎ ማንም ላያየው ይችላል፣ ማንም ላይረዳው ይችላል። እንደተባለው በየሁለት ሰዓቱ ባለቤቱ እንኳን አብራው እንዳትሆን በየሁለት ሰዓቱ እሱን ማገላበጥ አለባት። ልጆቹ አብረውት አሉና ልጅ ይዘሽ ከእንደዚህ አይነት ችግር ጋር አብረው መኖር በጣም በጣም ከባድ ነው፣ በጣም ከባድ ነው። እና ሁሉም ሰው እንደዚህ ያለውን ሰው ቢረዳ መልካም ነው። የመተጋገዝ ደግሞ ችግር የለብንም ብዙ ጊዜ አይደል? ለመተጋገዝ ቅርብ ነው ነፍሳችንና መተጋገዝ መቻል አለብን። ስሜቴን እንትን አለውና እኔ ከዚህ በላይ የለኝም ማለት ግን ከዛ በላይ የለም። ለሰው የመጀመሪያው እርዳታ ስሜት ነው፣ በስሜት መቅረብ ነው። አሜን ብለናል። ለወር የሚመነዘር ምርቃት ነው የሰጠችን። የመጀመሪያውን እርዳታ እንግዲህ እሷ ጀምራለች። ትልቅ ነገር ነው። በጸሎት ሰውን ማሰብ እጅግ በጣም ትልቅ ነገር ነው። ከምንም በላይ ደግሞ ባለቤቱ ያለችው ነገር እሱን ያድንልኝ ብቻ እንጂ ወጥተን ጎዳና ላይ ቢሆን እንኖራለን ያለችበትን ጽናት ፈጣሪ ጨምሮ ይስጣት። ችግር ውስጥ ለምን ገባን አይባልም፣ የምንወጣበት ጽናት ስጠን ነው የሚባለው። በጸሎት አስቡ። ከዛ በተረፈ ደግሞ አካውንቱን እንግዲህ ትንሽ ቆይተን ደግሞ ድጋሚ እንናገራለን። በብርም በጸሎትም በድጋፍም ደውሎ አይዞ ማለትም ትልቅ ነገር ነው። በጣም የሚገርመኝ አሁን ይሄ ባዩሽ በጎ አድራጎት ማህበር የሚባለውን በዚህ አጋጣሚ በጣም ነው የምናመሰግነው። እሱ ነው ቤቱ ሄዶ ፎቶ አንስቶ ሰዎች እንዲያግዙት አድርጎ ለጥፎ ማህበራዊ ሚዲያውን ለበጎ ተግባር የተጠቀመው። እና ይሄን ሰው ቤቱ ብቻውን ሆነሽ አስቢው። ሊያግዙት የሚችሉት ጥቂት አካባቢው ላይ ያሉ ሰዎች ናቸው። ግን ደግሞ አንዳንዶቹ አሉ አይደለ፣ እንዴት ለሰዎች እንርዳ ብለው የተቀመጡ ሰዎች አሉና ምናልባት እነሱ ሰዎችንም ለማግኘት ማህበራዊ ሚዲያው ጥሩ እገዛ ያደርገለታል ብዬ አስባለሁ። አድማጭ አለን። ሀሎ አቡ ሀሎ፣ ጤና ይስጥልኝ። አለን አለን። ሁሉ ሰላም ዳቢ፣ እንዴት ነሽ? አለሁ ይመስገን። እንዴት ነሽ? ማ አለሁልሽ እናቴ። እንዴት ናችሁ? ሰላም? አዎ አልሐምዱሊላህ ደህና ነኝ። አይ ደስ ይላል። ፕሮግራማችሁ በጣም አሪፍ ነው። በጣም ነው የምወዳችሁ። እውነት ቅድም ያላችሁት ይሄ ሰው ሳታዩ ብዙ ጊዜ የምታውቁት አይነት ስሜት አለ፣ እንደዛ የሚሰማኝ ለእናንተ በጣም ነው የምናመሰግነው። እኛ ደግሞ ላንቺ ያለንን ክብርና ፍቅር ብታውቂ ደግሞ ከዚህ በላይ ነበር የሚሆነው። ላይ በጣም ነው የምወዳችሁ እና በጣም የሚገርም ነርዚ ነው ሰው ላይ የምታጋቡት። በጣም የሚገርም ነርዚ ወላሂ አሪፍ ነው። እሑድን በጣም ነው የምወዳት በእናንተ ምክንያት። በጣም ነው የምናመሰግነው። ጥሩ ኢነርጂን ማጋባት ሰዎች መልመድ መቻል አለባቸው። በተለይ ደግሞ ፖዘቲቭ ኢነርጂ ለሰዎች ማጋባት ይሄ መታደል ነውና በተለይ አካባቢያችን ላይ ያሉ ሰዎች፣ ተስፋ የቆረጡ ሰዎች፣ እንደገና ደግሞ ጎንበስ ብለው የሚሄዱ ሰዎች፣ ቀና ማለት ያቃታቸው ሰዎች፣ የተሰበሩ ሰዎች፣ ብዙ ህይወት ያስጎነበሰቻቸው ሰዎች አሉ ማለት በራሳቸው ችግር ምክንያትና አንድ ቃል ግን ያጡ አሁን ቅድም ያልነው ሁሉም ያልፋል የሚለውን ወርድ ያጡ ደግሞ ሰዎች አሉና እንደዚህ አይነት ኢነርጂ ያለው ሰው እንዲፈጠር ነው የዚህ ፕሮግራም ዋናው ዓላማ። ሰዎች ኢንስፓየር ሆነው በየአካባቢያቸው ያለውን ነገር
በደንብ ማየት እንዲችሉ አካባቢያቸውን ማነቃቃት እንዲችሉ ለራሳቸው ትርጉም የሰጠ ህይወት እንዲኖሩ ለማድረግ ነውና አንቺ ጋር ይሄ ስሜት ከተፈጠረ በርግጠኛነት ባንቺ ዙሪያ ያሉ ሰዎች ብዙ ስሜት ይፈጥራሉ ብዬ አስባለሁ። አይዋየውት በጣም ትልቅ ስሜት ይፈጥራል። በቃ በጣም ፕሮግራማችሁ ለዚህ አላማው ላይ መሬት ላይ ወረደ ነው የሆነት። በጣም ነው እናመሰግናለን። ማስተላለፍ ስላችሁ እንፈልጋለሁ። እኔ አሁን 17 አመት ነው። ግን በጣም አለ በጣም ገንቢ ነው ፕሮግራማችሁ። እንደነዚህ እናነጋግራችሁ በጣም ነው የምወደው። ሹክራን ሰሪም ላይ ልከታተልሻለሁ። በጣም ይገራርም ነገር ነው ይቀጥል። እና ደግሞ በፕሮግራማችሁ ክፍል ስም ዶክተር ዮማሙ በጣም ትልቅ ተሰጥቶ በጣም ነው የምወደው። ዶክተር ዮማሙ ጥሩ ሐሳቦችን የሚያነሳ በተለይ ደግሞ ትውልድ ለመቀየር የሚታትር ሰው ነው። መጽሐፎቹም ልክ እንደዛው አይነት ትውልድን ለመቀየር የሚሰሩ ናቸው። አዎ በጣም ሸሚገራብ መጽሐፍ ነው ያለው። እና እስቲ አንድ መጽሐፍ ጋብዥን እስቲ ከዶክተር ኢዮብ ማሞ እንደው ሰዎችም ቢገዙት የጊዜ አጠቃቀም ጥበብ አዎ ዋው እና ስለዳሪ ብቻም ጽፏል። የስሜት ብልህነትም ከዚህ በፊት ተጠቅሟል። አዎ እና በጣም ነው ሞዳት። ሹክራን በጣም ነው እናመሰግነው። እሺ ቴንክ ዩ። 17 አመቷ ነው። እና ጎበዝ ምን አይነት መጽሐፍ እንደምታነብ እየሰማሽ ነው አይደል? ይብላይ ላንቺ ዶክተር ኢዮብ ማሞ በጣም ብዙ መጽሐፎችን እየጻፈ ካለ ምንድነው? አይ እኔ በጣም በብዙ ነገር ይብላኝ ላንቺ ማለት ይችላል። በመጽሐፍ ግን እርግጠኛ ነሽ? እርግጠኛ ነሽ? ይብላኝ ላንቺ በመጽሐፍ እሺ ብዙ ስለራሴ ማውራ ስለማልወድ ነው። አይ አትታም በመጽሐፍ በመብላት አትታም በመብላት ነው ያልኩት ለማለት ፈልጌ እኮ ነው በመብላት። ዶክተር ኢዮብ ማሞ የጊዜ አጠቃቀም ጥበብ የኢትዮጵያውያን ምንድነው አበሻ ጋር ስትሄድ የሆነ ሚስጥር ማስቀመጥ ከፈለክ ምን ውስጥ ይባላል? መጽሐፍ ውስጥ ይባላልና የጊዜ አጠቃቀም ጥበብም ልክ እንደዚሁ ከጊዜ አጠቃቀም ጋር በተያዘ በጣም ክፍተት ካለብን እና አምነን መቀበል ያለብን ነገር መካከል ነው። ጊዜያቸውን በአግባቡ ከማይጠቀሙ የማህበረሰብ ክፍሎች በሚባል ማለት ነው። እና ጊዜ አጠቃቀም ላይ ጥቆማ የተሰጠ ነው። ይህን መጽሐፍ ብትገዙ ጸሐፊውንም ታበረታታላችሁ። በነገራችን ላይ እኛ የመጽሐፍ ጥቆማ ስንሰጥ ጸሐፊውንም ታበረታታላችሁ፣ አሳታሚዎቹንም ታበረታታላችሁ። ከዛ ደግሞ አዲሽናሊ እናንተ እውቀት ታገኛላችሁ። እነዚህ ሰዎች በጻፉት በላይ ከምንም በላይ እንሰፋለን። የሚያነቡ ሰዎች ዓለም ይጠባቸዋል። ሀሳብ እንደ መግዛት ትልቅ ኢንቨስትመንት የለም። ሰው ብዙ ነገር ይገዛል። ባሳለፍነው ሳምንትም ዘ ፋይቭ ላቭ ላንጉጅን አውርተን ተተርጉሟል አልተተረጎመም እያል ነበር እና አንድ አድማጭ ላከልኝ ተተርጉሟል፣ የፍቅር ሳይኮሎጂ ተብሎ ተተርጉሟል እና ሪሌሽንሽፕ ዙሪያ ዛሬ መጽሐፍ በመጽሐፍ አረግናቸው አይደል? ያ ልክ ነው። ሪሌሽንሽፕ ዙሪያ ላይ ደግሞ የፍቅር ሳይኮሎጂ ተብሎ ተተርጉሟል። በጣም ድንቅ መጽሐፍ ነው። እኔ በእርግጥ ያው የአነሰም በዛ የትርጉም ስራዎችን አልወድም። ግን በተቻለ መጠን የቨርዥኑን የሚያገኙ ሰዎች ካሉ እሱም ቢያነቡ እንመክራለን። በተቻለ መጠን ካልሆነ ግን ለምንድን ነው መሰለሽ እንደዛ ምልሽ ጸሐፊው መግለጽ አንዳንዶቹ አሁን ይሄ የትርጉም ስራዎችን ስትመለከች የጎግል ትራንስሌሽን ላይ የተሰሩ እስኪመስሉ ድረስ ቋንቋ አጠቃቀማቸው እንግሊዝኛው እንደዛ እንግሊዝኛውን ስታነቢው የሚሰጥሽ ስሜትና አማርኛውን ስታነቢው የሚሰጥሽ ስሜት ለየቅል ይሆናል። እና ለንግድ የሚተረጉሙ ሰዎች አሉ። ለንግድ ብቻ ብለው ለንግድ ፐርፐዝ የሚተረጉሙ ሰዎች እና የትርጉም ስራ ባንመክርም ግን ካለማንበብ ማንበብ የተሻለ ነው ብለን እንላለን። እና በተለይ ደግሞ የሀገራችን ጸሐፊዎች የሀገራችን ውስጥ ያሉ ጸሐፊዎች የሚጽፏቸውን መጽሐፎች ገዝታችሁ በማንበብ እይታችሁን፣ አድማሳችሁን፣ አመለካከታችሁን ከዓለም ጋር እንድትግባቡ ያደርጋችኋል። በጣም ትሰፋላችሁ። ብዙ ጠባብ ነገሮች ናቸው ቅድም ያልናቸው ነገሮች መንደርተኛ ሆነ እንድንቀር የሚያስችሉን፣ በሰዎች ላይ የነፍስ አለቃነት ስሜት እንዲሰማን የሚያደርጉ፣ መንፈሳችን ላይ እንዳናዳብር ሶስተኛው አይን እንዳይኖረን የሚያደርጉ። ምክንያቱም እይታችን በሙሉ የተከለለ ነውና፣ ለምሳሌ እኔ ከዚህ ስቱዲዮ ውጪ አለህኝን ነው የማየው፣ ምክንያቱም መስታወት ስላለ ባይኖር ኖሮ ፊዚካሊ ባይኖር ኖሮ አናይም አይደል?
የሚያነቡ ሰዎች ግን ቢዮንድ ዛት ናቸው አይደል? ከዛ ባሻገር ያለውን ነገር ማየት ይችላሉ። አድማጭ አለ? ሄሎ ሄሎ ሰላም አለይኩም። ሄሎ ወአለይኩም ሰላም ወራህመቱላህ። መሐመድ አማን ነው? እንዴት ነህ? ደህና ነህ? አለን አለን። የምትሰጧቸው ሐሳቦች በጣም ድንቅ ናቸው። እሺ ዛሬ ማታ ደግሞ ከአባይ ጓዳ አንበረም እንዴ? ማታ ብፈልግ አጣውስ። ማታ ይደገማል ዛሬ? አሃ ዛሬ እሁድ ነው የሚደገመው? እሁድ ይደገማል። አዎ። እንዴት ነህ? ደህና ነህ? ሁሉ ሰላም ነው አልሐምዱሊላህ። ወላሂ በጣም ነው እኮ የምፈራለሁ። ምን ሳሳለህ? በረካሁን ሐቅ ለመሰለ እዚህ ሀገር ላይ ሐቅን ተመናገር በጣም ከባድ ነው። ለምን አሁን ባለፈው ለምሳሌ ገለጽካቸው በጥቁር መኪና በጥቁር መነጽር ሆኖ በደህ ገለጽከው አገላለጽ በጣም ነው መኪናዎቹን ባየው ቁጥር ማስታወሰ ማለት ነው። ያው የኛ ሀገር ባለስልጣን እንደዛ ነው። በቃ እውነት ነው የተናገርከው። ይሄ እንደ አሁን እንደውም ማታ እኔ ቅዳሜ መስሎኛል የምትናገረው ማለት ነው። አሁን ማታ ሳጣህ በቃ ይሄን ሰውዬ ምን አደረጉ ብዬ በጣም ሀሳብ ገብቶኝ ነበር። ዛሬ ከዛሬ የሚደገመው? አዎ ዛሬ ይደገማል ማታ ላይ ኢንሻአላህ። በቃ እንደው ተስፋ ባልከው ማለት ነው። እኔ በ1982/81 አካባቢ በጣም ችግር ነበረብኝ። እሺ። እና ራሴን ተስፋ ለማድረግ ምን አደርጋለሁ መሰለህ? ይሄ ቆይቶ የሚወጣውን ሎተሪ ገዛለሁኝ። እድሜው ረዘም አድርጎ የሚወጣው ማለት ሎተሪውን ገዛዋለሁ። ያ ተስፋ አደርግ ነበር ማለት ነው። ኦኬ። እና አሁን ያ ተስፋ ይወጣልኛል እያልኩኝ በጣም ቤተሰብ የሚያስቀይ ከዘመድ ጋር ነበር እየተባልኩ በዛ ወቅት እና ይሄን ሎተሪ ገዛዋለሁ። ረዘም ላለ ጊዜ የሚወጣ ሎተሪ አለ አይደል? ለምሳሌ እንደዚህ ሆን እንደነዛ እድሜያቸው ረዝማል፣ ረዘም ላለ ጊዜ ነው የሚቆዩት። እነዛን እያረ ተስፋ እየሸመትኩኝ ይኖር ነበር። እና ቢሮቸው ደግሞ ምኑ ጋ ነው? የእኛ ቢሮ አምባሳደር አካባቢ ነው፣ የአምባሳደር ቲያትር ቤት አካባቢ ነው። ስልክህን ላለህኝ በውስጥ መስመር ስጠው፣ እንደውልልሃለን እኛ። እሺ፣ ሹክረን። እሺ ሰማሹ ሐሳቡን። ረዘም ያለ ጊዜ ሎተሪ ገዛና፣ ሎተሪ ማለት የሚወጣ የማይወጣ ማለት ነው አይደል? ምክር ቴራፒ እኮ ነው። በጣም ማሜ፣ ዛሬ መንፈሳዊነት የለንም አለን። ጥቂት ደቂቃዎች አሉ፣ እነሱ እናወራለን። አንድ ያደቃል። አሁን ያነሳው ሐሳብ ከዛ ጋር በጣም የሚገናኝ ነው። የሎተሪዋ ሀሳብ ማለት መንፈሳዊነት ላይ ስንገባ ብዙ እንድንረማመድ የሚያደርገንን ሀሳብ ነው ይሰጠን። አድማጮች በጠየቃችሁት መሰረት የአመነ ጌቱ አካውንት 1016948136 እመቤት አለሙ ትባላለች ባለቤቱ፣ በባለቤቱ ስም የተከፈተ ነው። በዚህ አካውንት ይሄን ወንድማችንን ቆሞ ለልጆቹ ዳቦ ይዞ እንዲገባ ማድረግ የሁላችንም ኃላፊነት ነውና አላህ እንዲያግዘው ጸሎት ማድረግ ያስፈልጋል። ምክንያቱም ይሄ ወጣት ልጆች አሉትና። ያልታዩ ብዙ ሰዎች ይኖራሉ በየአካባቢው። የማህበራዊ ሚዲያ ሚናው እንደዚህ አይነት ነገሮች ላይ ቢበረታ ጥሩ ነው ለማለት ለማሳያ ነው ይሄንን ባለ ታሪክ ዛሬ ያቀርብላችሁ። ወደ መንፈሳዊነት ተመልሰን እንመጣለን። ምን አለ እጅሽ ላይ? መንፈሳዊነት ላይ እንግዲህ የፈጣሪን ታይሚንግ ወይም የፈጣሪን የሚሰጥበትን ጊዜ ማመን ነው አይደል? እንደ ሰው ትዘራለህ፣ ከዛ ታጭዳለህ። ሁለቱም የሚለያይበት ጊዜ ነው። ላይክ የመዝራት ጊዜ ለብቻ ነው፣ የማጨድ ጊዜ ለብቻ ነው። ግን አንዳንዴ የፈጣሪን ታይሚንግ አናምንም እና በጸሎታችን አለማመን ነው። እሱ ደግሞ በጣም ብዙ ሰው ፈጣሪን በጸሎት ሲጠይቀው ነገሩን መጠየቅ አንድ ነገር ነው፣ ግን እንዴት እንደሚሰጥህ ደግሞ መንገዱን ለፈጣሪ መንገድ ሁለተኛው ነገር ነው እና ለፈጣሪ እንዴት እንደሚሰጥ አይነገርም። የምፈልገውን ነገር ብቻ ነው የምንነግረው። እንትን እፈልጋለሁ ከዛ መስመር እናስቀምጣለን እና እዛ መስመር ላይ ነው ፈጣሪ የምንጠብቀው እና ጸሎት እንደዛ የሚሰራ አይመስለኝም። ጸሎት ላይክ ጠይቆ በመልቀቅ ነው የሚሰራው ብዬ አምናለሁ። አንዳንዴ ጠይቀን የምንለቅበት ክፍተት ያስፈልገናል። እንጠይቀዋለን ደን መቼ ነው የምመጣው መቼ ነው የምሰጠኝ ነው። ታይሚንጉን እመኑት፣ የፈጣሪን ታይሚንግ እመኑት። ሁሉን ነገር በህይወት ፊገራውት አድርጋችሁ ተረድታችሁ ምናምን ብሎ ፈጣሪ ከኛ አይጠብቅም። አትሊስት ግን ነገሮችን እሱ እንደተረዳ መጨረሻዎችን እንደሚያምቅ
ልናምኑ ይገባል። የግድ መጨረሻውን ካላየን፣ የግድ በእጃችን የምንይዘው ነገር ከሌለ በጸሎታችን አናምንም። በጣም ብዙዎቻችን ቢካዝ ለፈጣሪ ጸሎት ስናደርስ መንገዱንም አብረን እናቀርብለታለን። ፈጣሪ መንገዱን በተሻለ የሚያውቅ አምላክ አለን። እንደምትለው የቀደመ እውቀት ባለቤት ነው ፈጣሪ፣ መጨረሻውን ያውቀዋል። ግን አንድ በጣም የምወደው ተዋናይ ምን አለ መሰለ፣ ፈጣሪ ህልማችሁን እናንተ ውስጥ ሲያስቀምጥ የባንክ አካውንታችሁን አይደለም የሚጠይቀው፣ የእምነት መጠናችሁን ነው የሚጠይቀው። ወደ ባንክ አካውንታችሁ አትዙሩ ህልማችሁን ለማሳካት፣ ወደ ሰዎቻችሁ አትዙሩ፣ ምን አይነት ኔትወርክ አለኝ ብላችሁ አትጠይቁ። ምክንያቱም ያን ህልም እናንተ ጭንቅላት ላይ ካኖሩ ፈጣሪ እናንተ ላይ ፐርፐዝ አለው ማለት ነው። ዛሬ ላይ ካነቃችሁ ፈጣሪ እናንተ ላይ ቢዝነሱን አልጨረሰም ማለት ነው። እና አንዳንዴ እምነትና ተስፋ ከፈጣሪ ጋር ሲሆኑ ደስ ይላሉ አይደል? አትሊስት እንኳን ጠይቀን ዞር የምንልበት ክፍተት የሚኖረን እምነትና ተስፋ ሲኖረን ነው። እና ፈጣሪን ጊዜውን ማመን፣ የፈጣሪን ታይሚንግ ማመን በጣም የሚፈትን ነገር ነው፣ ግን ሁሌም ቢሆን ዋጋው ከባድ ነው። በተለይ ደግሞ ከዚህ ቅድም እንዳልሽው ሰዎች አንስተናል ከዚህ በፊት ይሄ የማንኳኳት የምናንኳኳበት መንገድ ራሱን ይቻለ አይደል? ፈጣሪ ጋር ስንሄድ የምናንኳኳበት መንገድ አለ። ብዙ ሰው ራሱን ወደ ፈጣሪ ሲያስጠጋ ፈጣሪ ከሱ የሚፈልገው ነገር ያለ መስሎ የሚሰማው፣ አምላክ ከኛ የሚፈልገው የነፍሳችንን ጥራት ነው እንጂ እንደ ሰዎች የሚተሳሰብ አይደለምና የነፍሳችን ጥራት ላይ በደንብ መስራት ያስፈልጋል። በተለይ ደግሞ አሻግሮ ለማየት ከዛ ወሬያችንን ከአምላክ ጋር ለማድረግ፣ ድርጊቶቻችንን ከአምላክ ጋር ለማድረግ፣ ከመጽሐፍ ቅዱስና ከቁርአን ጋር ለማድረግ የሚያስፈልገው መጀመሪያ ይሄ ታስታውሻለሽ፣ በፊት ላይ ቤተሰብ ሁል ጊዜ የመጀመሪያ ትምህርት ከመግባትሽ በፊት ወይ ቄስ ትምህርት ቤት ወይ ደግሞ መድረሳ ይባላል። እንደዚያ ይሄ የእምነት ቦታዎች ላይ እንድትሄጂ ነው የምትደረግ። እዛ የእምነት ቦታ ላይ የምታገኛቸው እውቀቶች አሉ። እዛ ቦታ ላይ ስትሄጂ የሚሰጥሽ እውቀት አለ ይዘሽ የምትመጪው ማለት ነው። እና አንዳንዱ ሰው አፉ ላይ ነው ያለው። አሁን እኔ መጽሐፍ ቅዱስን የሚያነበንቡ ሰዎች፣ ቁርአንን የሚቀሩ በጣም ብዙ ሰዎች አውቃለሁ። ለነፍስ ያልደረሰ ማለት ነው። ወይንም ደግሞ እንደ እሸት በቆሎ ልትይው ትችያለሽ፣ እንደዚህ የሚራገብ ማለት ነው። እና በጣም ብዙ ሰዎች ያወሩታል፣ ህይወቱን አይኖሩትም። የሚያውቁትን ነገር የሚኖሩ ሰዎች በጣም ጥቂት ናቸው። አፋቸው ላይ ነው ያለው፣ ምላሳቸው ላይ ነው ያለው። እና እዚህ ነፍስ የምንለው ነገር ላይ የደረሰ አይደለም። አደለ? የልብ ብርሃንን የልብ ብርሃን በአምላክ ይገለጣል ነው። እና አሁን ላይ ያለውን ነገር ሳይ እኔ አዝናለው፣ የእምነት አባቶች ብዬ መጠቆም ባልወድም ራሴን እንዳይ ስለሚያደርገኝ ማለት ነው። እና ብርሃኖቻችን ማየት የሚያስችለን እምነት ብንሰራ ጥሩ ነው ብዬ ነው ማስበው። ኢካሪቶ ላይ የመንፈሳዊነት አስተማሪ ደ ፓወር ኦፍ ነው እና ደ ኒው ኤርድ የሚል መጽሐፍ የጻፈ ከህይወቱ ተነስቶ ላይ ራሱን ሊያጠፋ በ29 ዓመቱ ነው ላይ ከዚህ በኋላ ከራሴ ጋር መኖር አልችልም ብሎ ነው የመጨረሻው ተርኒንግ ፖይንት ያገኘው። እና ከራሴ ጋር መኖር አልችልም ማለት ምን ማለት ነው? እኔ ያለው ከዛ እኔ የምለው ሌላ ሰው አለ እና ምን ማለት ነው ብሎ መጽሐፉ ላይ በጣም ብዙ ነገር ጽፏል። አሁን ላይ የመኖር ጥበብ ግን አሁን ከምናወራው ነገር ጋር በጣም የሚገናኝ ነገር ምን ይላል መሰለ፣ ፈጣሪ ዳአን ማኒፌስትድ ነው ወይም ደግሞ ይሄ ምንድን ነው በምናየው ገሃድ ዓለም ውስጥ ፈጣሪን የሆነ ነገር ነው ማለት አንችልም። የሆነ ነገር ነው ካለን ላይክ ያልሆኑትና ያልተረዳናቸውን ነገሮች ፈጣሪ አይደለም ብለን እየጠራን ነው። እና ፈጣሪ ዳአን ማኒፌስትድ ነው፣ ግን ራሱን ማኒፌስት እንዲያደርግ ፈጣሪ ራሱን በሰዎች ላይ እንዲያሳይ እኛንን መስራት ያለብን ልንፈቅድለት የሚገባው እኛንን። ጸሎት እንደዛ ነው የሚሰራው ይላል። ያ አን ማኒፌስትድ የሆነው ነገር ራስህን እንድትገልጥ እኔ ራሴን ሰርቼበታለሁ ብለን ወደ ፈጣሪ ልንቀርብ ይገባል ነው። ፈጣሪ ሲያምንብ ነው የሚሰጥ። ለምሳሌ እኔ ይሄን ያህል ብር እፈልጋለሁ ስትል ይሄን ያህል ብር ያለው ሰው ምን እንደሚመስል ታውቃለህ ወይ ነው የሚለው ፈጣሪ፣ ያን ማንነት እንድሰራ ስለሚፈልግ ማለት ነው። እና አንድ ሰው ምን ሲል ሰማሁት መሰለ፣ ፈጣሪ ከዛሬ ስድስት ወር በኋላ ይሄን ያህል ብር እሰጣችኋለሁ፣ ይሄን ያህል ቤት እሰጣችኋለሁ፣ ይሄን ያህል ነገር ይኖራችኋል ብሎ ቢነግራችሁ ሰው ትህትናውን ማጣት የሚጀምረው ዛሬ ነው ይላል ሰውየው። እና ያን እንድናጣ ስለማይፈልግ ነው በጸሎታችን ራሳችንን ስለማልና
ምናምን ነው ብዙ ጊዜ ፈጣሪ ማይመልሰው because ፈጣሪን ስንጠይቀው በጸሎት እሱን ስንቀርብ እንዲሰጥ የምንፈልገውን መንገድ ደሞ እናስቀምጥለታለንና ከፈጣሪ ጋር ያን ያህል ቁንጽል አለመሆን ፈጣሪ ልንረዳበት የምንችላቸው መንገዶች ሁሉ መጠቀም አለብን። መጽሐፍ ይሆናል፣ ቁርአን መቅራት ይሆናል፣ መጽሐፍ ቅዱስ ይሆናል። ብቻ ግን በየትም ቅድም እንዳልከው ከነብስ የራቀ ማንበብ ወይም ደሞ በልምድ የመጣ ማንበብ ሳይሆን ወደ ፈጣሪ የሚያቀርበን አንማኒፌስትድ የሆነውን ፈጣሪ ወይም ደሞ በጣም ግዙፉን ፈጣሪ በእኛ ውስጥ እንዲበራ ማድረግ የምንችለው እኛ ጠይቀን ዞር ማለት የምንችልበት ክፍተት ከሰራን ብቻ ነው ይላልና በጣም ቢዩቲፉ የሆነ ኤክስፕሬሽን ስለሚገልጽ ነው ኤካርት ቶሌ ዘ ፓወር ኦፍ ኖው ላይ በጣም ብዙ ሰዎች በሩ ሙሉ የተዘጋጋሚ መስላቸው ሰዎች አሉ። በጸሎት በትጋት ከዛ በመሰጠት በር እናስከፍታለን። በጣም ብዙ የተዘጉም ይመስሉ ነገሮች አሉን፣ ግን የውነት ለመናገር በአምላክ በር ውስጥ የተዘጋ ነገር የለም። ምክንያቱም ይሄ በእናንተ ውስጥ ያለ ማደግ ነው አይደለ? ይሄ ሰዎች ለአምላካቸው በሚሰጡት ጊዜ ልክ፣ ለአምላካቸው በሚሰጡት ትኩረት ልክ፣ ለአምላካቸው በሚሰጡት ዕውቀት ልክ ስፕሪቱ በዛው ልክ ያደገ ይመጣል። አምላኬን ወደዋለሁ ብለው የሚሉ ሰዎች አሉ። አዎ አምላካችን ሁላችንም እንወዳለን፣ ግን አምላክ ያንቺን ኤክሰርሳይዝ ይፈልጋል። ኤክሰርሳይዝ ደግሞ እነዚህ ቅድም ያልናቸውን ጊዜ፣ ጽናት እና መንፈሰ ጠንካራነት ይፈልጋልና ባለፈው ታስተውሻለሽ አንድ ሰው ለመስገድ መታጠብ አለበት፣ ቤተክርስቲያን ለመሄድ ለሊት መነሳት መቻል አለበት፣ ነጠላ መልበስ መቻል አለበት። እነዚህ ኤክሰርሳይዞች ናቸው የአምላክን በር ለማንኳኳት እድል የሚሰጡት። እነዚህ እድሎች ደግሞ ስታንኳኪ እንዲከፈትልሽ የሚያስችል ፓወር ተፈጥራለሽ እና ጽናቱም የሚመጣው ከዛ ነው አይደል? በጣም ብዙ ሰው ጽናቱን የሚያመጣው በዚህኛው ኤክሰርሳይዝ በዚህኛው ልምምድ ውጤት ይመስለኛል። እና አንኳኩ ይከፈትላችኋል። አንኳኩ ጠብቁ ይከፈታል። የተስፋ ቀን ይሁንልን። በጣም እናመሰግናለን። በዚህ አጋጣሚ አንድ ነገር ተናግረን ብንወጣ ደስ ይለኛል። አንድ ደቂቃ ከሰጠን ጋሽ ስብሐት ገብረ እግዚአብሔርና ተስፋዬ ገብረ አብ እንግዲህ ነፍስ ይማር ብለናል። ተስፋዬ ገብረ አብ ታላቅ ደራሲ ነው። ለጋሽ ስብሐት ገብረ እግዚአብሔር ለስድስት ዓመታት ያህል አለቃ ሆኜ ብሰራም በአንዳንድ ነገሮች ላይ እርሱ ነበር የሚያዘኝ። አንድ ቀን እንዲህ ሲለኝ ጠይቆኛል። ላማክር ነበር የመጣሁት። እሺ ጋሽ ስብሐት ምን ነበር? ገንዘብ ቸግሮኛል። እኔ ዝም አልኩ። ምክንያቱም የመጪዎቹን ሁለት ወራት ደሞዙን ከወዲሁ ወስዶ ነበርና ምንም እንደማደርግ ግራ ሲገባኝ ጀምሮ ነበር። እሱም ይህን ተገንዝቦ ኖሮ ፈጥኖ ንግግሩን ቀጠለ። ደሞዜን ቀድመህ ስጠኝ ልልህ አልችልም ወስጄዋለሁና፣ አሁን ሳስበው ቆየሁና አንድ ሌላ ዘዴ መጣልኝ። ምን ዘዴ ያገኘህ ጋሽ ስብሐት? ታታሪ ሰራተኛ በሚል ለምን ቦነስ አሰጠኝም? ሰናይ ቃል።